እንደመጣው አስፋልት ነበር ያደርኩት። ሳሪስ አዲስ አበባ መተም ብዙ ቻሌንጆች ነበሩ። ጎዳና ላይ ማደሩ አለ፣ መሰቃየቱ አለ፣ መራቡ መጠማቱ አለ። ከድሃ ቤተሰብ እንደመገኘት የምናን ነገር ጠንካራነትን ተምሬያለሁ ብዬ የማስበው ከቤተሰቦቼ ከእናቴ ነው። ምክንያቱም የድሃ ልጅ ስትሆን ድህነት እንዴት ማሸነፍ እንዳለብህ፣ የክፍለ ሀገር ልጅ ስትሆን አንድ ዲግሪ ነው ብዬ ስለማስብ፣ ያው አባቴ በጦርነቱ ምክንያት ዘምቶ ስለነበረ ይገርማል። ይሄ ራሱ ያስቀያል። እኔ ኮሮና ከጠቀማቸው ሰዎች አንዱ እኔ ነኝ፣ እግዚአብሔር ይመስገን። ያው አንዳንዴ ሳታስበው የምታገኘው እንጀራ ይጣፍጣል እና እግዚአብሔር የተመሰገነ ማለት። ያስተማርኳቸው ተማሪዎች አሁን በዚህ ይመጣሉ እንዳጋጣሚ ነው ማለት እና ነገር ግን በቃ አንዳንዱ ያሾፍብሃል ምናምን፣ እንዴት ትቸር ይሄ ምናምን ነገር፣ ይህ ተምር እንዴት እንደዚህ ምናምን አላ የሚገረሙበት ነገር ምናምን። በአቅራቢያው እዛው ማዘርታ የነበረ እና ይህንን ስራ ከምሰራ ከእኔ ጋር ቤት ብትቀመጥ ይሻለኛል ምናምን። ያው ትልቅ ደረጃ ላይ ደርሼ እንደምታዩኝ ደግሞ እኔ እርግጠኛ ሆኜ እናገራለሁ። ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? ይህ ዮሃ ሚዲያችን ነው። በዮሃ ሚዲያችን የተለያዩ ወጣቶችን እያመጣን ወደ እናንተ እናደርሳለን። በተለይም ደግሞ በስኬትና በጥረታቸው ኑሮን እያሸነፉ ያሉ ወጣቶችን እናመጣለን። እንግዲህ ዛሬ የምንገኘው እዚህ መካኒሳ ቆሬ አደባባይ ተብሎ የሚጠራው ቦታ ላይ ነው። ከጎኔ እንደምትመለከቱት ደግሞ ከወንደሰን አስማማው ጋር ነኝ ያለሁት። ወንደሰን አስማማው የሃይ ስኩል መምህር ነበረ። በማኔጅመንት የመጀመሪያ ዲግሪውን የሶስተኛ ዓመት ተማሪ ሆኖ እየተማረ ነው። ነገር ግን ስራን ሳይነቅ እንዲህ ባለ መልኩ ድንች እየጠበሰ ሳምቡሳና ፓስቲ እየጠበሰ እዚህ ቆሬ አደባባይ አካባቢ ኑሮውን እያሸነፈ ነው የሚገኘው። በጣም የሚገርም የህይወት ታሪክ ያለው ልጅ ነው። ከእሱ ጋር የምናደርገውን ቆይታ እንድትከታተሉ ነው የምንጋብዛችሁ። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ይቆያል። ሚልኪያስ ጌታቸው ከዝግጅቱ ጋር ቆይታ እናደርጋለን። መልካም ወንዴ፣ እንደምን አለ? እግዚአብሔር ሰላም ነው። ሰላም እግዚአብሔር አለን አለን። እንግዲህ ከድንቿ ቦታ ራቅ ብለናል። የመኪና ድምፅ እንዳያስቸግረን ወደ ጀርባ ነገር ገብተናል። ሶስተኛ ዓመት ተማሪ ነህ፣ የማኔጅመንት ዲግሪ፣ ሃይ ስኩል መምህር ነበርክ። ይህን ሁሉ አትተህ ግን ዛሬ የችፕስና የሳምቡሳ ፓስቲ እየጠበስክ እየሸጥክ ነው። እንደው ምንድን ነው ምክንያቱ የሚለውን ወደ በኋላ እንመጣበታለን። ግን ከልጅነት ጊዜ ብንጀምር አሪፍ ነው ብዬ አስባለሁ። እና ልጅነትህ የት ነበር? ኦኬ፣ ያው ስሜ ወንደሰን አስማማው እባላለሁ። ተወልጄ ያደግኩት አማራ ክልል ምስራቅ ጎጃም ግንደወይን የምትባል የገጠር ከተማ አለች፣ የወረዳ ከተማ። እንደ ማንኛውም የክፍለ ሀገር ልጅ የገጠር ልጅ ነኝ፣ የአርሶ አደር ልጅ ነኝ። ያው ትምህርቴን የሚጨረስኩት እዛው ነው። ከተመረኩኝ በኋላ ነው ወደ አዲስ አበባ የመጣውን። ያው የልጅነት አስተዳደጌ ምናምን እዛ ነበር የተመረከው። ምን ተመረከ? አይቲ አይቲ ተመረከ። አይቲ ተመረከ ዲግሪ። አይቲ ከተመረኩኝ በኋላ ነው ወደ አዲስ አበባ የመጣውኝ። እድገት ያው ልክ እንደ ማንኛውም የገጠር ልጅ የድሀ ቤተሰብ ልጅ የሚያድገውን እድገት ነው ያደግኩት። ከድሀ ቤተሰብ እንደመገኘት የምናን ነገር ጠንካራነትን ተምሬያለሁ ብዬ የማስበው ከቤተሰቦቼ ከእናቴ ነው። ምክንያቱም የድሀ ልጅ ስትሆን ድህነት እንዴት ማሸነፍ እንዳለብህ፣ የክፍለ ሀገር ልጅ ስትሆን አንድ ዲግሪ ነው ብዬ ስለማስብ በቃ እሱን ነው አንድ ጥንካሬ አሁን ላይ ያለሁበት ማለት። ከዛ ካለህበት የቅጥር ህይወት ወደዚህ ለመምጣትም አንድ ጠንካራ የሚያደርግህ አስተዳደግህ ነው ብዬ አስባለሁ፣ በእኔ አመለካከት ማለት ነው። ይህን ይመስላል። ስለዚህ እዛ ስራ አልጀመርክም? ተመረቀ ነው የመጣው? እዛው ደብረ ማርቆስ ዩኒቨርሲቲ ነው? አይ ደብረ ማርቆስ ያው የተመረኩት እዛው ነው። ደብረ ማርቆስ ዩኒቨርሲቲ አይቲ ተመረቅ። ከዛ ወደ አዲስ አበባ መጣ? ከዛ ወደ አዲስ አበባ መጣ። ስራ ሳትጀምር ማለት ስራ ያው የሆነ ማለት ለሶስት ወር ምናምን አካባቢ እንደተመረኩኝ የሆነ መብራት ኃይል ተቋራጭ ወንደሰን የሚባል ኮንስትራክሽን አለ፣ የመብራት ኃይል ተቋራጭ። እዛ ጋራ ታይም ኪፐር ሁኜ ሶስት ወር አካባቢ ሰርቼ ነበረ። ከዛ እንዳጋጣሚ ነው ያው መብራት ኃይል ላይ ስሰራ ደግሞ ክሬን ሲበላሽ ምናምን
በጉልበቴ ነው የምተክለው ክሬኑ ማለት ነው። ከዛ አንተ ኢንጂነሩ በትክሻው እየተሸከመ እያየ አንተ ቁጭ አትልም። ታይም ኪፐር ነኝ በቃ እኔ የጽሁፍ ስራ ነው ምናምን ስራዬ ብለህ አትቀመጥም፣ አብረህ ትሸከማለህ ምናምን። በአቅራቢያው እዛው ማዘርታ የነበረ እና ይህንን ስራ ከምትሰራ ከእኔ ጋር ቤት ብትቀመጥ ይሻለኛል ምናምን ብላ አስቆመችኝ። ከዛ ቀጥታ ወደ አዲስ አበባ መጣሁ ማለት ነው። አዲስ አበባ መጥተህም ብዙ ቻሌንጆች ነበሩ። ጎዳና ላይ ማደሩ አለ፣ መሰቃየቱ አለ፣ መራቡ መጠማቱ አለ። መች መጣ አዲስ አበባ? 2005 ነው የመጣሁት። 2005 እንዴት ተቀበለች? የአዲስ አበባ ከባነች በብዙ በሚያስቁ ሁኔታ ነው የተቀበለችኝ። በአጋጣሚ ሆኖ ስልክ ይዤ ነበረ፣ አላቃትም አዲስ አበባን ከዛ በፊት ያው የመጀመሪያ ጊዜ ነች ምናለ። ደግሞ ከገጠር ከተማዎች ወደ አዲስ አበባ ስመጣ ወከቦ አለ፣ ግርግሩ አለ እና እንደ አጋጣሚ ሆኖ አንድ ገጠመኝ ልንገረ። ስመጣ አቃቂ ነበር የሄድኩት ማለት ነው እና ከአውቶቡስ ተራ እንደወረድኩኝ ወደ አቃቂ ሲሄድ ስልክ ይዤ ነበረ። ስልኬን በሉኝ ማለት ነው። እንደ አጋጣሚ ሪገንዶ ስልክ ትንሿ ስልክ ነበረ የ31 አስሯ እና እሷን ወሰዱኝ። ና ስልክን ወሰዱብህ ማለት ደግሞ ሙሉ መረጃህም ተወሰደብህ ማለት ነው። ለማንም መደወል አትችልም፣ ዘመድ አለ ምናምን፣ ግን ለዘመድ ለመደወል ስልክ ያስፈልጋል። በቃለ ደግሞ የተወሰኑ ስልኮችን ነው የምትይዘው እና በጣም ብዙ ቻሌንጆች ነበሩ። እንደ አጋጣሚ ሆኖ ግን እግዚአብሔር ይመስገን አሁን ያለሁበት ደረጃ ላይ ደርሻለሁ። ቻሌንጆችም ያኔ የነበሩት እንደመጣሁ አስፋልት ነበር ያደርኩት ሳሪስ አስታውሳለሁ። ባስ ስቴሽን ላይ ነው ዶክመንቴን እና የተወሰነ ብር ነበር ያስኩትኝ። አልጋ እዛ አካባቢ ላይ የለም ነበረ፣ መሽቶ ነበረ። አስፓልት ላይ ተኝተህ ምናምን 2 ቀን ያደርኩት አስታውሳለሁ። ዶክመንቴንን ሳሪስ አካባቢ ዶክመንቴን ለባንክ ጥበቃ ነበረ። በዚህ አጋጣሚ ይህን ቪዲዮ የሚያዩ ከሆነ ቴንኪዩ ላመሰግን ወዳለሁ። ምክንያቱም የማገኝበት አጋጣሚ ስለሌለ ያንን ሰውዬ አድሬሱንም አልተቀበልኩትኝም መሰረቴ ሆኗል ብዬ ስለማስብ ነው። ምክንያቱም ዶክመንቴ ነበረ። በአጋጣሚ ዶክመንቴን ይዤው አስፓልት ላይ አልተኛውኝም። ምክንያቱም ዶክመንቴን ለሱ ሰጠሁት። የያዝኩትን ብር ነበረ ታቋለ አላቀው የሚገርም ለምን ሰጠው? ምክንያቱም በእጅህ ይዘው ዶክመንት ከሚወድቅብህ ቢያንስ ቋሚ ቦታ ነው እሱ ብዬ ስለማስብ ማለት ነው። ባንክ ላይ ስለሆነ በቃ እዛ አገኘሁት ምናምን ነገር ዶክመንቱን ያዝልኝ ምናምን ነገር አልኩትኝ። ዶክመንቱና 960 ብር አስታውሳለሁ፣ ብሮን ራሱ ማለት ነው። ከዛ ቀራቴን በልቼ ምናምን ነገር የተረፈኝ 960 ብር አልጋ ሳጣ ነው እንደዚህ የምልህ እና አልጋ ምናምን የለም አካባቢ ላይ። አሁን ይኑር አይኑር አላውቅም፣ እንግዲህ 10 ዓመት ሊሞላው ነው። እና ከዛ ብሩን ሰጠሁት ምናምን ነገር። እንዴት አመንከኝ አለኝ እሱ ራሱ። አይ በቃ እንደዚህ ተመርቄ ምናምን ነገር ነው የመጣው ስራ ፍለጋ ነው እና ዘመዶቼ ምናምን እንትን እንዳላቸው ስልኩ ጠፋብኝ። ክፍለ ሀገር ደውዬ ስልክ እንዳልቀበር ደግሞ ስልክ ዝግ ነው። ስለዚህ ያለኝ አማራጭ እንደዚህ ስለሆነ ሌላ ሰው ከሚወስደው አንተ ወሰደው፣ አንተ ቋሚ ቦታ ነው ያለ ምናምን ነገር አልኩት። ተቀበለኝ። በጠዋት መጥተው ወሰደው አለኝ። እኔ ሺፍት ስላለኝ በጠዋት መጥተው ወሰደው ምናምን አለኝ። ጠዋት ሲሄድ አገኘሁት ሰውዬውን ማለት ነው። ግን እንደ አጋጣሚ ነው ስልክ አልተቀበልኩትም በሰዓቱ እና እስካሁን ድረስ ይቆጨኛል። የሚገርም ያን ሰው ያለ ማግኘት ምክንያቱም አንተ አልፈ እንደዚህ ምናምን የሆነ ነገር ቻሌንጅን ካለፍከው በኋላ ያሳለፈን ሰው ለአንተ ትልቅ ድልድይ ነው ብዬ ስለማስብ በዚህ አጋጣሚ ቪዲዮን ካየው ቴንኪዩ ማለት እፈልጋለሁ። ይህን ይመስላል እንግዲህ አዲስ አበባ በዚህ መልኩ ነው የተቀበለች። በዚህ መልኩ ተቀበለች። ከዛ ወዴት ስራው ተገኘ? አዎ አስታውሳለሁ፣ የመጣሁት ሐምሌ 25 ነው። ከዛ ሐምሌ 25 ከመጣሁኝ በኋላ ሐምሌ 23 ከመጣሁኝ በኋላ ከሐምሌ እስከ ነሐሴ ምናምን የቀን ስራ ነበር ስሰራ የነበረው። ማለት የተገኙት ስራዎች ማለፍ ስለነበረብህ ስራ ከመፈለጉ ጎን ለጎን የቀን ስራ ስሰራ ነበር የነበረው። የቀን ስራ ከሰራሁኝ በኋላ አቃቂ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፊት ለፊት ቤዛ የሚባል የመጀመሪያ ደረጃ ትምህርት ቤት አለ። እንደ አጋጣሚ ሆኖ በመምህርነት እዛ ተቀጠርኩኝና መምህርነትን አህዱ አልኩኝ ማለት ነው። ያው የሆነው ምን ታስተምር ነው? አይቲ ሀይ ስኩል ላይ ነው መጀመሪያ የገባሁት። ኤሌመንታሪ ነበረ። ኤሌመንታሪዎቹ አይቲ ይማሩ ነበር። ኤሌመንታሪዎች አይቲ ይማሩ ፕራይቬት ስኩል ስለነበረ ኤሌመንታሪዎች አይቲ ይማሩ ነበረ። ግን ብዙም አልቆየውም እዛ 3 ወር ምናምን አካባቢ ሰራን። ከሶስት ወር በኋላ ሌላ ትምህርት ቤት ታሻሽላለህ። አንዴ ስራ ደግሞ ስራ ላይ ካለህ ሌላ ስራ ያው የቅጥር ህይወት እንደምታውቀው ከአንዱ አንዱ ታሻሽላለህ። 3 ወር ምናምን ያው የመጀመሪያ አህዱ ያልኩበት እዛ ነው አልኩ እንጂ ከሶስት ወር በኋላ ሌላ ትምህርት ቤት ሽፍት ታደርጋለህ። ከዛን እያለ እያለ ነው ወደ ሀይ ስኩል መምጣት ደረጃ ላይ የመጣሁት ማለት ሀይ ስኩል ላይ እንደገና ገባ። አዎ ሀይ ስኩል ላይ አዎ 3 ዓመት ኤሌመንታሪ ከቆየ በኋላ ዊች ሚንስ 2006 2007 2008 ኤሌመንታሪ ካስተማርኩ በኋላ 2009 2010 እና 2011 ደግሞ እንዲሁም 2012 ሀይ ስኩል ላይ ገባሁ ማለት ነው። እዛው ትምህርት ቤቱ ነው ሌላ ትምህርት ቤት ሽፍት ታደርጋለህ። ሀይ ስኩል ሲሆን ሌላ ነው። ሀይ ስኩል የመጣሁት ያው እንደ አጋጣሚ ሰፈርም ትቀያይራለህ፣ ከዘመዶች ጋር ትገናኛለህ ምናምን፣ ከተማዋን ትላመዳለህ ከፍ ያለ ያው ኤ ፕላስ ዋን የሆኑ ደሞዞችን ትፈልጋለህ። ከዛ ወደ ሀይ ስኩል የመጣሁት እንደዛ ነው።
አሁን ያገኘው እንግዲህ ድንች ስጠብስ ሳምቡሳ ስጠብስ ነውና ከሃይ ስኩል መምህርነት ወደ ቺፕስ መነገድ እንዴት ነው ትራንዛክት የተደረገው የተዘዋወረው? ይገርማል። አንደኛ ይሄ ራስ ያስቀያል። እኔ ኮሮና ከተቀማቸው ሰዎች አንዱ ነኝ። ለምን ማለት ኮሮና ብዙ የኢኮኖሚም የፖለቲካልም የብዙ እንትኖችን ኪሳራዎችን አክስሯል። ግን እኔ ቤት በነበርንበት ሰዓት ያው ትምህርት ተዘግቶ ቤታችን ነበር የነበርነው እንድታስብ ያደርጋል። ማለት ስንቀመጥ እኔ ጨንቀኝ ነበር ቤት ምናን ነገር። ከዛ ያው መንግስት ያደረጀ ብር ይሰጥ ነበር ተንቀሳቃሽ ፈንድ የሚባል መጥቶ ነበር እሱን ማሰመጣ ምናምን ነገር። ከዛ የዛኛውን የቅጥር ህይወቱን መተው እና በራስ ስራ እንትን ማለት መጀመር ማሰብ በኮሮና ዘመን ማለት ነው። ከዛ ኮሮና ላይ ቤታችን ነበርን ምናምን ተደራጀን ከጓደኞቼ ጋራ ይሄንን ቦታ አገኘን ማለት ነው። ይሄንን ቦታ እንዳገኘን ቀጥታ ቺፕስ አልነበረም የጀመርኩበት፣ አትክልት ቤት ነበር የከፈትኩበት። ከዛ አትክልት ቤት ከከፈትኩ በኋላ ቦታው እንደምታየው አደባባይ ነው። አትክልት ቤት ደግሞ ሲያከስርም ሲያወጣም ተመሳሳይ ነው። ያው መውጫ መግቢያ አይደለም፣ እዚህ በር ምናምን ነገር የለም። እንደምታየው ከኮንዶሚኒየም ጀርባ ነው ምናምን። አትክልቱ ሲያከስርም እንደ ቀልድ ነበር ቺፕስ ስራ የጀመርኩት ማለት። ግን እግዚአብሔር ይመስገን፣ ያው አንዳንዴ ሳታስበው የምታገኘው እንጀራ ይጣፍጣልና እግዚአብሔር የተመሰገነ። ሙሉ ለሙሉ ቅጥር ህይወትን ትቼ እንዳስብና እንድሰራ ያደረገኝ፣ ጠንካራም እንድትሆን ያደርጋል። ገብተዋል። እኔ እንጃ አሁን ሀብታም ሆንኩኝ ላልልህ እችላለሁ፣ ግን ሀብት እንዴት መምጣት እንደሚቻል ምናምን ነገር ታቅበታለህ እዚህ ጠንክረህ ስትሰራ። ቅጥር ህይወት ላይ ስትሆን በዛ ስኮፕ ብቻ ነው በብር። ለምሳሌ አሁን መምህርነትን ስጀምር 1800 ብር ነበር የተቀጠልኩት። ከስራ ስለቅ ደግሞ 6800 አካባቢ ደሞዝ ይከፈለኝ ነበረና በቃ ያው ነው ተመሳሳይ ነው። ከቅጥር ህይወት ምን አተረፍክ ብትለኝ ይሄን ይሄን ብዬ ልዘረዝርልህ አልችልም። በቃ ያው ነው ቅጥር ህይወት። ይህንን ስል ግን ለመምህርነት ክብር የለኝም እያልኩ አይደለም። መምህርነት የተከበረ ሙያ ነው። መምህራኖች እኔ ክብር አለኝ ለመምህሮቼ። መምህርነት ሙያውን እወደዋለሁ። እኔ ምን ጠላ ካልከኝ ቅጥር ህይወትን ነው። ከቅጥር እነዚህ ወር ጠብቀ ብር እንትን ማለት ምናምን ሁለቱ አይሄድም። እኔ ፍላጎቴ በወጣትነት ሰርተ መለወጥ ምናምን ነው እና እንዳልኩ እዚህ አሁን የቺፕስ ስራ ከዛ የመጣ ነው እንጂ በአንዴ እንደዚህ ታስቦ ወደ ቺፕስ ከመምህርነት ዳይሬክት ቺፕስ አልነበረም። ወደ ንግድ አለም ነው የመጣሁት ከመምህርነት። ያው ተደራጀን፣ ቦታ ተሰጠን፣ አትክልት ቤት ጀመርኩበት። ከዛ በኋላ አትክልት ቤቱ ማክሰር ደረጃ ሲደርስ ነው እንደ ቀልድ ቺፕሱ ተጀመረ። ከዛ ቺፕሱ ዋና ስራ ሆነ ማለት ነው። እንትን አሁን 6800 ገደማ በቅጥር ላይ ይከፈለ ነበር በወር። የገቢ ሁኔታ እንዴት ነው? እንግዲህ አንዱ የጠላኸው በወር ጠብቆ ገንዘብ መቀበል ያም ገንዘብ በቂ አለመሆኑ፣ አሁን እዚህ በምትሰራው ስራ ያለ የገቢ ሁኔታ እና ያኔ ቅጥር ላይ የነበረውን የገቢ ሁኔታ በፍጹም ማለት ማነጻጸር አትችልም። የቀን ገቢ ለምን ሁለት ክብሪት ይዘሃት ዞር ለመሰለ በየቀኑ ብር አለ ቢያንስ እጅ ላይ። ፕላስ ደግሞ አሁን እዚህ እየሰራው ነው አይደል? ብር አበድረኝ ብለህ እየሰራው መሆኑ ስታቅ ታበድረኛለህ። የወር ደግሞ ውስተኛ ሁኜ ግን እንደማልመልስልህ ስለምታቅ የማበደር ፕሮባቢሊቲ እየቀነሰ ነው የሚመጣው። ፕላስ ደግሞ ሌላ ልንገርህ፣ እዚህ አሁን የቀን ታገኛለህ እቁብ ብትገባ መጀመሪያ ላይ ይሰጣል፣ ሁለተኛ ላይ እንደዚህ ይሰጥና በዛ ሌላ ቢዝነስ እንድታስብ ያደርጋል። የወር ደሞዝ ግን በቃ ወሩ አለች በቃ አንድ ቀን ነው አጀስት አርጋት ምናምን ምን ማውጣት እንዳለብን ምናምን አጀስት አረግና በዛው ያልቃል ማለት ነው። እዚህ ጋር ግን እኔ አሁን ሁለቱን አነጻጽር ብትለኝ የተሻለ ስለሆነ ነው መሰለኝ አይደል እየሰራሁ ያገኘኝ። ባይሻል ተመልሼ ወደ ቅጥር ህይወት መለስ ነበረ። እግዚአብሔር ይመስገን እስካሁን አሪፍ ነው። ያው ቻሌንጆች ይኖራሉ ብዙ ነገር ማለት ያስተማርኳቸው ተማሪዎች አሁን በዚህ ይመጣሉ እንዳጋጣሚ ሆኖ ማለት እና እኔ ያንተ ፍላጎት ምንድነው ብትለኝ ያስተማርኳቸው ተማሪዎች ከቾክና ብላክቦርድ ላይ ካስተማርካቸው ይልቅ ከአንተ ህይወት ተሞክሮ ቢማሩ ነው የኔ ትልቁ አላማዬ ማለት ነው። ነገር ግን በቃ አንዳንዱ ያሾፍብሃል ምናምን፣ እንዴት ትቸር ይሄ ምናምን ነገር ይሄ ተምር እንዴ እንዴት እንደዚህ ምናምን አላ የሚገረሙበት ነገር ምናምን ቴ ምናምን ነገር ይላሉ። ለእኔ ግን ምንም አይመስለኝም ማለት ኮሜንቶችን እንደ መማሪያ ነው የምትወስዳቸው። ዋናው አንተ ነህ ማለት ህይወትን ስትኖራት ራስን መስመሯን የምትዘረጋት ብዬ አስባለሁ። ምክንያቱም በቃ የሚያዋጣህን ነገር ነው ፍላጎትህን ነው ልትኖረው። እኔ አሁን ፍላጎትህ ምንድን ነው ብትለኝ ሰርቼ በወጣትነት የመለወጥ ከዛ በኋላ በእርጅና ዘመኔ ደግሞ በቃ አላርል አሪፍ የሆነ ላይፍ መኖር ነው። ሲቀጥል ደግሞ አንተ ለሌሎች ራሱ በቅጥር ህይወት ለሌሎች የስራ እድል መፍጠር አትችልም። እኔ አስታውሳለሁ አንድ መንግስቱ የሚባል ልጅ ክፍለ ሀገር ነው ያለው እና ተመርቄ እንደመጣሁ የመንግስት ሰራተኛ ነበረ። ትልቅ ስጦታ አልሰጥህም፣ የምሰጥህ ግን ዶክመንቴን ኮፒ አድርጌ እሰጥሃለሁ ብሎኝ ነበር። አየህ ትልቅ ስጦታ ነው። ዶክመንትን ኮፒ አድርጎ ሰጠ ማለት ኮፒ የምታደርግበት ስለምታጣ ስለምትቸገር ስራ ትፈልጋለህ ነው በሱ እምነት ማለት ነው። እና ለሌሎች የስራ እድል ብትፈጥር ስራ ሳትንቅ ብትሰራ
እኔ አሁን ልጆች ተማሪዎች በተለይ ያስተማርኳቸው ተማሪዎች በዚህ ሲመጡ ምን አነገር በቃ እንዲማሩብኝ ነው የምፈልገው። እንዲማሩብኝ ስለ ስራ ሳትን ከሰራ መለወጥ እንደምትችል እኔ አሁን አይ ሆፕ ፎር ዘ ፊውቸር የሆነ ነገር ደረጃ ላይ እንደምደርስ እምነቱ አለኝ። የሚያሳካልኝ ደግሞ ፈጣሪ ነው። ገብቷል አይደል? እንደዚህ ዝቅ ብዬ ስሰራ ነገ ላይ ከፍ ማለት እንደምችል አምናለሁ። አምነ ስትሰራው ነው። በቅጥር ህይወት ግን በእኔ አሁን እንደዚህ ስል ቅጥር ህይወት ድልድይ ነው የሚሆን ከዜሮ ተነስተ የሆነ ነገር እንዲኖር እኔ አሁን ይህን የምሰራ ምናምን ኢቨን ያሉኝን ማቴሪያሎች ለመግዛት ቅጥር ህይወት ነው አይደል መሰረት የሆነ ሌሎች ነገሮችም እንደዚህ መሰረት እንድትይዝ ቅጥር ህይወት መሰረት ይሆናል። ብልጥ ከሆንክበት ማለት ነው እንጂ ሁሉም ሰው እኔ ተቀጥሮ ይኑር ስንማር ራሱ ተመር አሁን እኔ ማኔጅመንት እንደምታውቀው ማኔጅመንት እማራለሁ። ያው ለመማር ያስቸግራል፣ እየሰራ መማር ከባድ ነው ማለት ብዙ ነው። የት የምትማረው? ኪንግስ ኮሌጅ ነው የማረው። ዲግሪ ነው ማኔጅመንት ዲግሪ እማራለሁ። ሶስተኛ ዓመት ተማሪ ነኝ። መቼ ነው የጀመርከው? ከዚህ ከቺፕሱ ጋር አንድ አመት ቀደም ብሎ ቀጠር ላይ የነበር ቀጠር ላይ እንደነበርኩ ነው የጀመርኩትኝ። አላቋረጥኩትኝም። ያው ስለ ገንዘብ ስታይ አላቋርጠው የሚል ነገር ይመጣል፣ ግን እስካሁን አላቋረጥኩትም። ወደፊት ደግሞ እንግዲህ እግዚአብሔር ያውቃል። ስንት አመት ነው የሚፈጀው? አራት አመት። አሁን ሶስተኛ አመት ነኝ። አንድ አመት ይቀረኛል እግዚአብሔር ፈቃድ። ቀጣይ አመት ያው አምስት አመትም ይባላል አራት አመትም። እንግዲህ እስካሁን እኛ የምናውቀው አራት አመት እንደሆነ ነው እና እስካሁን አላቋረጥኩትም። የምማረው ግን አሁንም ለቅጥር አይደለም። እኔ ሌላም እማራለሁ ነገ ላይ። አሁን እንትን ሰው ይማር የሚማረው ግን ለቅጥር ቅጥር ብቻ ነው ብሎ ባይማር ደስ ይለኛል ለእኔ ማለት። ምክንያቱም ስራ ሳትንቅ መስራት አለብህ። እኔ አሁን እዚህ አይተኛል ድንች እየሰራው ነው አይደል? ድንችን በችብስ መልክ ትሰራዋለህ፣ ድንችን በሌላ ነገር በብዙ ነገር መስራት ትችላለህ ስራ ካልናክ። ፕላስ ደግሞ እኔ አሁን እዚህ ስራ ስጀምር የነበረኝ ብር በብድር ምናምን የጀመርኩት አትክልት ቤት ጀምሬያለሁ ብያለሁ አይደለ? እሱን ቤት ስጀምር በብድር ነበር የጀመርኩትኝ። ከሰዎች ምናምን ነገር ተበዳረ ባለ ላይ ጨምረ ነው። ስራ ስትጀምር ሰዎች ራሱ ያበድረዋል ግዴታ። ዋናው አምርሆ ነው ቀድሞ መነሳት ያለበት። ስራ ልሰራ ነው ካልክ ነገሮችን ካመቻቸ ያለውን አይዲያን ራሱ መሸጥ ትችላለህ ለሰዎች ማለት ነው። አንተ ገንዘብ ካለ እኔ አይዲያው ካለ ሼር አድርገን መስራት እንችላለን። መልካምነት ቅንነቱ ካለ ማለት ነው። ይህን ይመስላል። የምታስተምረው ወንድም አለክ? አዎ፣ እያወራኝ ነበር ቅድም ድንች እየላጠ ማስተምረው ወንድም አለኝ እና ድጋሚ ለኢንተርቪው ትመጣለህ እያልከኝ ነበር። ምንድን ነው እስቲ ለተመልካቾችን ቢነገር ጥሩ። ወንድሜ አብርሃም አስማማ ይባላል። ሶስተኛ ታናሽ ወንድሜ ነው። በዚህ አጋጣሚ አድናቂውም ነኝ እኔ ለሱ ማለት። ምክንያቱም ሁሉም ያውቁታል እዚህ አካባቢ ያሉ እንትኖች እንደነገርኩ ቀደም ተወልደን ያደግነው ክፍለ ሀገር ነው ብያለሁ። በዛ ላይ እኔ ሳድግ የድሀ ቤተሰብ ነበርኩ። አሁን ላይ ግን ያው እግዚአብሔር ይመስገን ቤተሰቦቼም በእግዚአብሔር ቸርነት እኔ ሳድግ የነበረው እና አሁን ላይ ያሉበት ስታተስ የተለያየ ነው። ክብር ለድንግል ማርያም ልጅ። እንደነገርኩ እዚህ መምህርነት ተቀጥሬ ወንድሜ እዛ ይማር ነበር ክፍለ ሀገር። ከአንድ እስከ ስምንት የተማረው እዛ ክፍለ ሀገር ነው እና ቆይቼ እዚህ ምናምን ነገር ደወልኩ፣ እንደዋወል ነበረ። አብርሽ ምን ይዤ ልምጣ ምናምን ነገር ስለው እዛ ወደ ቤተሰብ ለመጠየቅ ሲሄድ ማንኛውም የክፍለ ሀገር ልጅ በእርግጠኝነት ምን ይዤ ልምጣ ብለህ ከከተማ ብትጠይቀው ልብስ፣ ጫማ ምናምን ምናምን ነው የሚልክ። እሱ ግን መጀመሪያ አንተ ናፍቀኸኛል፣ ከቻልክ አንተናልኝ፣ ከቻልክ መጽሐፍ ይዘህልኝና፣ ካልቻልክ ግን አንተ ነው የናፈቅከኝ ምናምን አለ። አስዩም እንግዲህ ማለት የክፍለ ሀገር ልጅ የሚል ልብስ አምጣልኝ ምናምን ነው። እሱ ግን መጽሐፍ ነበረ እንትን ያለኝ እና በጣም ጎበዝ ነው። ከአንደኛ ክፍል ጀምሮ ሲማር ከትምህርት ቤቱ እየያዘ ነው የመጣው። ከልጅነቱ ጀምሮ ነው መሰረት የያዘ። ያው እግዚአብሔር ይመስገን እኔም ሞክር ነበረ፣ ግን እንደሱ ጎበዝ አልነበርኩም። ምክንያቱም እሱ ታለንትር ነው ጊፍትድ ብቻ ሳይሆን ደግሞ ይጥራል፣ ጥረትም አለበት። በኋላ እነግርሃለሁ አመጣጡ ማለት እና ልክ ስምንተኛ ክፍል እዛ ተፈተነ ምናምን፣ ዘጠነኛ ክፍል ሲያልፍ እዚህ ያመጣሁት። ከዘጠነኛ ክፍል ጀምሮ ዘጠኝና አስርን ያስተማርኩትኝ። ዘጠኝና አስር ላይ ከትምህርት ቤቱ ስኮላርሺፕ አገኘ ማለት ስኮላርሺፕ አገኘ ስል ከትምህርት ቤቱ አደሆ ለአንደኛ ወጣ ዘጠኝም አስርም። አስረኛ ክፍል ሲፈተነ ስትሬት አመጣ። ያው በመንግስት ትምህርት ቤቶች ተከፍቶ ነበር፣ አዳሪ ትምህርት ቤቶች ከየመንግስት ትምህርት ቤቶች ላይ እየሰቀሉ ተማሪዎች መንግስት ሰብስቦ ያስተምር ነበርና ወደ ቃሊቲ አዳሪ ትምህርት ቤት ተማረ 11ና 12። ያው 12 አሁን ተፈትኗል። እኔ እንግዲህ የምጠብቀው ከኢትዮጵያ ከአንድ እስከ ሶስት እንደሚወጣ ምንም ጠረጥ የለኝም። ማትሪክ ማለት ማትሪክ፣ ምክንያቱም እንደዚህ 24 ሰዓት ነበር የሚያጠናው። 24 ሰዓት ስል እኔ አንዳንዴ ይገርመኛል፣ አይተኛም ምናምን። ላይብራሪ ነበር የሚያድረው እኔ ጋር በነበረበት ሰዓት። እኔ እንደነገርኩ እኔ ጋር አብሮ እየኖረ የተማረው 9ና 10 ነው። 11ና 12 ደግሞ አዳሪ ትምህርት ቤት ነው የተማረው። መንግስት ነው ያስተማረው፣ እግዚአብሔር ይመስገን። እሱም አንድ ሸክም ቀለል አድርጎልኛል፣ ግን በሱ ደስተኛ ነኝ። ወደፊትም በጣም ብዙ ነገር ስለምጠብቅ። አሁን ተፈትኗል፣ 12 ያክል ተፈትኗል። አሁን አብረው ነው ያለው። አሁን ክፍለ ሀገር ሄዷል ቤተሰብ ሊጠይቅ። ያው አባቴ በጦርነቱ ምክንያት ዘምቶ ስለነበረ
እሱን ለማዘርን ማገስ ስለነበረበት አባቴ አሁን አባቴ ተመጣው ግንባር ናቸዋል ግንባር ነበር አሁን ተመልሷል ያው ያኔ በጣም የሚገርም ነው እነግራለሁ እንዴት እንደመጣ አመጣጡን ይያልከኝ ነበር ታለንትድ ነው አመጣጡ የሚገርምክ ክፍለ ሀገር ላይ አሁን ላይ ይኑር አይኑር አላቀም አማራጭ የሚባል ትምርት ነበር እኔ ማለት በዳስ ነው አማራ ክልል ትምርት ቤቶች ምናምን ብዙ አልተሰሩ ያው መንግስት የነበረው መንግስት ሲያደርገ የነበረው ጫና ነው ይታወቃል በዳስ ነበር የሚማረው ከ3 አመት ተምሮ አራተኛ ክፍልን ያልፍና አምስተኛ ክፍልን የሚገባው እና 3ኛ ክፍል 3 አመት እንደተማረ ገና ህፃን ነበር ምናን 5 ሊገባ ሲል እኔ ተመድሶ አንደኛ ክፍል እንዲገባ አደረኩት ማለት ነው እና አንደኛ ክፍል ሲገባ ማንበብ መጻፍ ያ ማለት እዚህ ከተማ ላይ ኬጅ እንደምትማረው ማለት ነው ተማረ ከዛ በኋላ ተመድሶ አንደኛ ክፍል ከገባ በኋላ መሰረት ያዘ ከብቶችን ሊጠብቅ ሲል መጻፍ ይዞ ነበር የሚሄደው ገና ከህፃነቱ ማለት ነው እኔ ከክፍለ ሀገር ልጆች ራሱ ላይ እሱ ለየት ማለት ማንኛውም የክፍለ ሀገር ልጅ ጠንካራ ነው ጠንካራ ሆነን ያደግነው ምናን ነገር ግን ደግሞ እሱ ይለያል መጻፍ ከጆ አይለይም ነበር ከዛ በቃ እያንዳንዱ ካንደኛ እስከ 8ኛ ክፍል ሲማርዛ ያን በቃ የንትኑን ሌብል ይዟል ነበር አንድ ፈጥኖ ነበር እንት ሲል የነበረው ማለት ከዛ በቃ 8ኛ ክፍል ማሪፍ ውጤት አመጣ 86 88 አካባቢ አማካይ ውጤት ነው ያመጣው 96 እንደዚህ ፐርሰንታይል ነው አመጣው 8ኛ ክፍል ያለፈው ከዛ መጣ ያው ቀድም በነገርኩ መልኩ 9 እና 10 ተማረ ወደ ስኮላርሺፕ አገኘ ማለት ነው አሁንም ያው እንግዲህ እግዚአብሔር ጋራ ብዙን ተጠብቃለን ወደ ቺፕሱ ስራ ለመለሰህና አሁን ምንድነው የምታስበው ምንድነው የምታልመው ያ ወደፊት አንተን ትላለህ ያው ሰራለሁ ያው እኔ የቀንኩ በጠላለሁ እንደ እግዚአብሔር ያው ነገን እያሰብኩ ነው የምኖረው ዛሬ ላይ ያለውበት ህይወቴ ደስተኛ ነኝ ግን ደግሞ ያው ዝቅ ያልከው ነገን በደስታ ለመኖር ነው የተሻለ ሁሌ ድንች እየላጥኩ መኖር የለብኝም ድንች እየላጥኩኝ እኖራለሁ ብዬ ማስበኝ ማላቀም አንድ ቀን የተሻለ ህይወት እንደምኖረኝ እርግጠኛ ነኝ እሱን ህይወት ደግሞ ማሳካው ደግሞ ዛሬ ላይ ቻሌንጆችን እያለፍክ ነው እየተራብክ ሊሆን ይችላል እየተራብክ ስለ አትብላ ያልኩ ሳይሆን ጠግበ መብላት የለብህ በቃ መሰረታዊ ፍላጎቶችን ካሟላ ነገን በቅድ ባላማ ማሰብ አለብህ ለዚህ ነገ እንግዲህ እንደ ፈጣሪ ፈቃድ በተማርኩበትም ያው እንደነገርኩ አይቲን የተማርኩት ብያለሁ ያው ባይቲ ሙያም ለመቀጠልም ማስበው እቅድ አለ የራሴን የሆነ ነገር ኢንካም ካገኘ በኋላ የሆነ ነገር አድርገ ባይቲ ሙያም እንትላለሁ ሌሎች ስራዎችንም አስባለሁ እንደ እግዚአብሔር ፈቃድ ግን ዋና አላማ ምንድነው የምትለኝ ሰዎች ስራ አጡ ነው ምናን ነገር ከመታይ ላንድ ሰው ለሁለት ሰው የሥራ አድል እንኳን ልፈጠር ብዙ ነገሮች አሉ በቀላል ነገር የምሰራቸው ምናን ነገር አብረው ካንተ ጋር ሰዎች ቢሰሩ ምናን ነገር ብቻ አቅሎቼ ብዙ ናቸው እንደዚህ አንድ ሁለት ብዬ ማልዘረዘረልህ ነገን የተሻለ ሆኖ ማየት ነው በግሌ መልካም ወንዴ እጅግ በጣም እናመሰግናለን እንደው ግን በስተመጨረሻ መልእክት ካለ ሐሳብ ካለ እሱን ትታስተላልፍ ድሉን ስለሰጠኝ አመሰግናለሁ በመጀመሪያ እናንተ አክብራችሁን ኢንተርቪው ለማድረግ ስለመጣችሁ እናንተን አመሰግናለሁኝ አንድ እህቴ ደውላ ያለችኝ ልንገር ከአረብ ሀገር ነው የመጣሁትና ስራ ለመስራት ምናምን ነገር ብዬ ሲንጀር ተምሬ ሲንጀሩንም ገዝቼ ግን መስራት ከበደኝ ምናምን ነገር ማለት ማቴሪያሉ አላት ገንዘቡ አላት የመስራት ፍላጎቱ ነው የሌላት በቃ ሁሉም ወጣቶች ስራ ብንሰራ በቃ ማለት ስራ ምንም ሰው ምንም ይበል ብዙ ትባላለህ አሁን እዚህ እኔን ይሰርቡኛል የሚገርምክ ማለት ልብስን ምናምን አይተው በቃ እንዴት አንተ በቃ እንዴት እንደዚህ ትቆሻለህ እንዴት እንደዚህ ዝቅ ብለህ ትሰራለህ ተምረህ እንዳልተማርክ ምናምን በቃ ስራ ሳንንቅ ብንሰራ ሁሉም ሰው ስራ በቃ ስራን መናቅ የለበትም እንደኔ ስራ ሁሉም እኔ ይሄን ቺፕሱን ስራ ማከብረው ራሴ ነኝ አክብረ ስራን ከሰራህ ካንተ በላይ ትልቅ የለም እና ሁሉም ሰው ስራ አክብሮ ቢሰራ ስራ ባይንቅ ሁሉም በቃ ሴቶችም ወንዶችም እና አረብ ሀገር ያላችሁ እህቶችና ወንድሞቼ ደግሞ ጠንካራ ሆናችሁ አሁን ያላችሁበትን መጀመሪያ ፈጣሪን እያመሰገናችሁ ብትኖሩ ማለት ፈጣሪን አመስግኑ እስካላችሁ ድረስ ከዛ በኋላ ግን ሀገራችሁ ስትገቡ ግን በቃ ዝቅ ብላችሁ ስሩ አለ ስራ ካልነክ ማለት ነው ወጣ ብትል ክፍለ ሀገር ላይ አሁን ብትሄድ ብዙ ስራ መስራት ትችላለህ እንዳየውም ለምሳሌ እኔ አሁን ቺፕስ እየሰራ ነው ሌላ እኔ ቺፕስ ስለሰራሁት ደግሞ ቺፕስ መስራት የለብህም ምክንያቱም ራስን የሚያዋጣ መስራት የምትችለውን እሰራዋለሁ የምትለውን የስራ አይነት እንጂ ሰው ስለሰራ ብዙ ጊዜ አሁን የምንሸወደው እሱን ነው ብዬ ስለማስብ ለምሳሌ ሚስተር ኤክስ የሚባል ሰው የሆነ ፋብሪካ ከከፈተ ተመሳሳይ ፋብሪካ ይከፈታል እንደዛ ሳይሆን ለዛ ፋብሪካ ግብዓት የሚሆን ስራ ብንሰራ ብንተጋገዝ አንዱ ባንዱ ላይ አንዱን ጥለህ አሁን ለምሳሌ እኔ እዚህ ቺፕስ ሰራ ከላይ ጎን ቺፕስ ከከፍተህ እኔን ለማጥፋት ምናምን ከሚሆን ለቺፕሱ ግብዓት የሚሆን ድንች ከጎኑ ሱቅ ብትከፍት ከአንተ ድንች እኔ እገዛለሁ
ይሄን ብናደርግ መልካም ነው ይያስባሉ። በዚህ አጋጣሚ ደግሞ ከጎን የሆነው ከተፈቀደልኝ ማመስገን እንፈልጋቸው ሰዎች አሉ። ከጎን የሆነው አይዞ በርታ ምናምን ይሉኛሉ ጠንካራ እንደሆነ። በተለይ ደግሞ አዳነች የምትባል እናት ያለች በብዙ ነገር ታግዘኛለች። መብራት የሰጠችኝ እሷ ነች። እንደ እናት እንደ በቃ እናት ማለት የምታደርገውን ቻሌንጅ ነው። ያው ከቤተሰቦቼ ይቀጥላ አሁን ላይ እየተንከባከበችኝ ያለች እሷ ስለሆነች በዚህ አጋጣሚ ክብር ይስጥልኝ ብዬ እሷን አመሰግናለሁኝ። ሌሎችም አሉ ከጎን የሆነው እንድበረታ እንድጠነክር ነገን በራይ እንዳይ የሚያደርጉ ሰዎች አሉ። እነሱንም ስማቸውን ዘርዝሬ ስለማልጨርስ በጣም አመሰግናለሁ። ያው ትልቅ ደረጃ ላይ ደርሼ እንደምታዩኝ ደግሞ እኔ እርግጠኛ ሆኜ እናገራለሁ። አመሰግናለሁ። መልካም ወንዴ፣ እኛም በጣም እናመሰግናለን። ልምድህን እንዲህ ባለ መልኩ ለወጣቶች ማካፈል በመቻልህ እጅግ አድርጌ አመሰግናለሁኝ በተመልካቾች ስም። በቀጣይ ከፍ ያሉ ጉዳዮችን ደግሞ ያዝ አድርገን ዳግም የምንገናኝበት ቀን ሩቅ አይሆንም ብዬ አስባለሁ። ከወንድምህ ውጤት ጋር በተያያዘ ራሱ አንተም ችብስ ቤቱ ወይ አድጎ ወይ የሆን ነገር ላይ ደርሶ እንግዲህ ከህልም ጋር ደግሞ አንተንም አንድ ላይ እናገኘሃለን ብዬ አስባለሁ። ፈጣሪ ካንተ ጋር ይሁን። አሜን። አመሰግናለሁ። ያው ወንድሜ መልካም ውጤት። ያው እንዳልከው እኔ ብዙ ማለት አንዳንድ የለፋለት ነገር ከጨረስኩኝ በኋላ እንዳላበዛብኝ የለፋለትን ነገር በጉጉ ስለምጠብቅ ይህም ብቻ አይደለም፣ ጎን ለጎን ወንድሜንም በጣም ነው የምወደው። መስዋዕትነትም ከፍዬለታለሁ። ማለት ልክ እንደ አንድ ፋብሪካዬ ነው የማይወሱን በቃ መሰረተ ልማት እንዳዋልከው ፋብሪካ ነው። ምክንያቱም ለሱ ብዙ ነገር የሚገርም መረቅ ነበር ትምህርቴን ማለት ነው። ለሱ ብዬ ነው ትምህርት ያቋረጥኩትና አቋርጬ እንደገና ነው የጀመርኩትኝ። እሱን ለማስተማር ስል ትምህርቴን አቋርጫለሁ ምናምን አይጸጽተኝም። ምክንያቱም እኔ ባደግኩበት መንገድ እሱ እንዲያድግ ስለማልፈልግ ነው። ወንድሜ ያው እንግዲህ እግዚአብሔር ያለንበትን ነገር አስተካክሎ አገራችንን ሰላም አድርጎ በእሱ ውጤት ደስታ ደግሞ እንደምንገናኝ ባለሙሉ ተስፋ ነኝ። አመሰግናለሁ። ኮሮና ቫይረስ ለብዙዎች የስራ መፈናቀል፣ ለብዙዎች ከቤት መዋል ምክንያት ሆኗል። በኮሮና ቫይረስ ግን ብዙዎች የህይወታቸውን አቅጣጫ ደግሞ እንዲቀይሩ ምክንያት ሆኖላቸዋል። ከነዚህ መካከል አንዱ ወንዴ ነው። ሁላችንም መቼ እንዴት የህይወት አጋጣሚዎቻችን እንደሚቀየሩ አናቅምና በጥንቃቄ ህይወታችን ላይ እናስብ። ከዚህ ፕሮግራም የምንወስደው መልእክት ይሆናል። አብሮነታችሁን ከእኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ከዮሃ ሚዲያ ጋር አብራችሁ እንድትዘልቁ ሰብስክራይብ በመሆን ቤተሰብ እንድትሆኑ በአክብሮት ነው የምንጋብዘው። ከካሜራ በስተጀርባ የካሜራ ባለሙያችን ሙሉ አብሮ ቆይታ አድርጓል። ሚልኪያስ ጌታቸው ዝግጅቱን ወደ እናንተ አደረስኩኝ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ስክሪኑ ላይ በሚገኘው የዮሃ ሚዲያ ስልክ ቁጥር በመደወል ለዝግጅት ክፍላችን ልታጋሩ ትችላላችሁ። ስለተከታተላችሁን ክብረት ይስጥልን እንላለን። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።